ጤና ይስጥልኝ የተከበራችሁ ተመልካቾቻችን ከኛ ቲዩብ ለሳቱ ወሪያዝናቸው ዜናዎቻችን እናመራለን ከዜናዎቹ ጋር ቴዎድሮስ ፋብሪያችሁ ቆያለሁ በእያላችሁበት እንድትከታተሉን በአክብሮት እየጋበዝኩኝ የሱዳን ዜና ቀዳሚ አደረኩኝ አንድ የሱዳን ወታደራዊ ሄሊኮፕተር በጋርዴፍ ግዛት ከሚገኘው ዋድ ታይድ አውሮፕላን ማረፊያ እንደተነሳ ወዲያውኑ ተከስክሶ በእሳት መያዙን የሱዳን ዜና ወኪል ዘገበ ሄሊኮፕተር ውስጥ የነበረው 3 ግለሰቦች መትረፋቸውንም ዜናው አትቷል በዚህ ጉዳይ ላይ እስካሁን ከሱዳን መንግስት የተሰጠ መግለጫ የለም ዜናው እንደደረሰ ወደ እናንተ የምናደርስ ይሆናል በመተከር ዞን ጨለያ ቀበሌ 27 ሰዎች መገደላቸው ተገለጸ በቤንሻንጉል ጉሙዝ ክልል መተከል ዞን ድንባጤ ወረዳ ጨለያ ቀበሌ ዳልቲ በተባለ ጎጥ በዛሬው ዕለት 27 ሰዎች መገደላቸውን ስማቸውን እንዲጠቀስ ያልፈልጉ አንድ ያከባቢው ነዋሪ ዶቸበለ ነግሮኛል ሲል ዘግቧል ያይን ማኙ ግድያው ዛሬ ንጋት በግምት 11 ሰዓት ላይ መፈጸሙን ጥቃት አድራሾቹ ግድያውን የፈጸሙትም በቀስት መሆኑን ከግድያው አምልጦ ከመጡ ዘመዶቻቸው መስማታቸውን ለዲደብሊው ተናግሯል በጥቃቱ የተገደሉ ሰዎች አስክሬን በጨለያ ቀበሌ አስከሬናቸው መሰብሰቡንም ገልጿል ከማቶቹ በተጨማሪ በርካታ ቁስለኞች በአከባቢው በሚገኝ የጤና ተቋም ህክምና እየተደረገላቸው መሆኑንም ተናግሯል በርካታ ቁጥር ያላቸው የአጎራባሽ ቀበሌ ነዋሪዎችም ጥቃቱን በመፍራት ቀያቸውን ለቀው እየሸሹ ነው ተብሏል ከዚህ ቀደም ብሎ በወጣው ዜና በመተከል ዞን በንጹሃን ዜጎች ላይ ጥቃት እየፈጸመ ባለው የጥቃት ቡድን ላይ የተጠናከረ ርምጃ እየተወሰደ መሆኑን ግብረ ኃይሉ ገልጾ ነበር በመተከል በንጹሃን ዜጎች ላይ ጥቃት እየፈጸመ ባለው የጥፋ ቡድን ላይ የተጠናከረ ርምጃ እየተወሰደ መሆኑን በዞኑ የተቋቋመው ግብረ ኃይሉ የዜና ከመውጣቱ በፊት ገልጾ ነበር ግብረ ኃይሉ ችግሩን ከመሰረቱ ለመፍታት ያጭር የመካከለኛና የረጅም ጊዜ እቅዶችን አውጥቶ በመተግበር ላይ መሆኑን ገልጾ ነበር በሚኒስተር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ አቶ ተስፋይ በልጅጌ የጥፋት ቡድኑ ላይ የሚወስደው ጋር ምጃ ተጠናክሮ መቀጠሉን ለኢዚያ ተናግሯል ባለፉት 15 ቀናት የመንግስት አመራሮችን ጨምሮ በርካታ የቡድን አባላት በቁጥጥር ስር መዋላቸውንም አስታውሷል ይሁንና የጥፋት ቡድኑ በአንዳንድ አካባቢዎች የተስፋ መቁረጥ ጥቃት መፈጸሙን ገልጸው በእነዚህ አካባቢዎች የጸጥታ ኃይሉ በአፋጣኝ በመድረስ በቡድኑ ላይ እርምጃ መውሰዱንም ተናግሯል የአካባቢውን ሰላም ለማስጠበቅ እየተወሰደ ካለው እርምጃ ጎን ለጎን የመንግስት መዋቅሮችን የማጥራትና በህዝብ አመኔታ ያገኙ አዳዲስ አመራሮችን የመተካ ስራ እየተከናወነ መሆኑንም ገልጸዋል ከ177 በላይ አመራሮችን ለ3 ቀናት ስልጠና መውሰዳቸውንና ከነዚህ መካከል 80% የሚሆኑት አዲስ አመራሮች መሆናቸውንም ገልጸዋል ስልጠናው በዋናነት በዞኑ እየተፈጠረውን የጸጥታ ችግር በዘላቂነት በመፍታት ረገድ ያመራሩ ሚና ምን መሆን አለበት በሚል ጉዳይ ትኩረት ያደረገ ነው ብሏል እንዳማራ መገናኛ ብዙሃን ዘገባ በሆነ ደግሞ በመተከል አሁንም ዘርን መሰረት ያደረገ ጭፍጨፋ መፈጸሙን ነዋሪዎች ነግረውኛል ብሏል የዛሬን ሳካትት በተለይ ትላንት ጧት በድንባጤ ወረዳ በዳልቲ ቀበሌ በተፈጸመው ዘር ተኮር ጭፍጨፋ በርካታ ንጹሃን ዜጎች ህይወታቸውን እንዳጡ ነው ነዋሪዎቹ ለመገናኛ ብዙሃኑ የገለጹት ጭፍጨፋውን የፈጸሙት ደግሞ የታጠቁ ቡድኖች ናቸው ያሉ ሲሆን የማቾችን አስክሬን ባለፈው የጸጥታ ችግር ምክንያት አፈር ለማልበስ መቸገራቸውንም ከጥቃቱ የተረፉ ዜጎች ነግረውኛል ብሏል አሁንም በድንባጤ ወረዳ ጋሌሳ ቀበሌ ሌላ ጥፋት ለማድረስ የተዘጋጁ ቡድኖች በዙሪያው እንደሚገኙና እንዳሳሰባቸው ይህ ጥቃት ከመፈጸሙ በፊት የድረሱልን ጥሪ አቀርበው ነበር በጉዳዩ ላይ በአካባቢው የተሰማራውን ግብረ ኃይል ለማግኘት ያደረግነው ጥረት አልተሳካም ሲል መገናኛ ብዙሃኑ ዘግቦታል የስዊድን አቃቤ ህጎች ከ20 አመት በታሰረው ሲደናዊና ኤርትራዊ ጋዜጠኛ ዳዊት ኢሳ ጉዳይ የኤርትራ ከፍተኛ ባለስልጣናት ክስ እንደማይመሰርቱ አስታወቁም ዛበሻ ሪፖርተርስ ዊዛውንት ቦርደርስ የተሰኘው የጋዜጠኞች መብት ተሟጋጅ ድርጅቱ ዳዊት ኢሳቅና ባልደረቦቹ በዓለማችን ለረጅም አመታት የታሰሩ ጋዜጠኞች መሆናቸውንም ተናግሯል በመሆኑም ባለፈው ኦክቶበር ወር ስዊድን በሚገኘው ቅርንጫፍ አማካኝነት ዳዊት ያለክስ የታሰረ የህሊና እስረኛ መሆኑን በመግለጽ
ለሲውዲን ባለስልጣናት ማመልከቻ አስገብቶ ነበር። ማመልከቻው ላይም የኤርትራው ፕሬዝዳንት ኢሳያስ አፈወርቂና ሌሎች ከፍተኛ ሰባት ከፍተኛ ባለስልጣናት በሰባዊነት ላይ ወንጀል በመፈጸም በኃይል ሰው በመሰወር በማሰቃየትና በማፈን ወንጀሎች እንዲከሰሱ ጠይቀው ነበር። ያገሪቱ አቃቤ ሕግ ካርሊና ዊስላንደር በጉዳዩ ላይ ዛሬ በሰጡት መግለጫ ሲናገሩ ከቀረበው ማመልከቻ በመነሳት ወንጀሉ እንደተፈጸመና አሁንም እየተፈጸመ ለመሆኑ አምናለሁ ካሉ በኋላ ይህ ወንጀል በ2014 በወጣው ዜጎች በውጭ ሀገር የሰብአዊ መብት ጥሰት ሲደርስባቸው አቃቤ ሕግ ክስ እንዲመሰረት መብት በሰጠው ሕግ ላይ እንደሚወርቅ አስታውቋል። ይሁንና ምርመራ እንዲደረግበት አለመወሰናቸውንም ገልጸዋል። ሲያስረዱም በኔ ግምት ይህ ምርመራ የሚደረግበት እድል የጠበበ ነው፣ ምክንያቱም ክሱን ለመመስረት በቅድሚያ ምርመራ ማከናወንና ማስረጃ መሰብሰብ ያስፈልጋል ብለዋል። ማስረጃውን በሲውዲንና በሌሎች አገራት ማግኘት ይቻላል፣ ቢሆንም ኤርትራ ውስጥ ምርመራ ማድረግ ደግሞ ዋነኛ ነው ብለዋል። ይህንን ለማድረግ የኤርትራ ባለስልጣናት ፍቃድና ትብብር እንደሚያስፈልግ የተቆሙት ዊስላንደር አሁን ያለው የኤርትራ አመራር ራሱ ተጠያቂ ለሚሆንበት ለዚህ ክስ የመተባበሩ ድል በጣም ዝቅተኛ መሆኑንም አያይዘው ገልጸዋል። አምባሳደር ብርሃኑ ከጅቡቲው የጦር ኃይሎች ኢታማጆር ሹም ጋር መወያየታቸው ተገለጸ። በጅቡቲ የኢትዮጵያ አምባሳደር ብርሃኑ ጸጋዬ ከጅቡቲ የጦር ኃይሎች ኢታማጆር ሹም ጀነራል ዘካሪያ ሼክ ኢብራሂም ጋር በሁለቱ ሀገራት ግንኙነትና አካባቢያዊ የጸጥታ ጉዳዮች ዙሪያ ተወያይቷል። በውይይታቸውም የኢትዮጵያን ሰላም ደህንነትን ለማስጠበቅ በመከላከያ የተደረገውን ገድል ከግምት ውስጥ በማስገባት በጅቡቲ ፕሬዝዳንት ኢስማኤል ኡመር ጌሌ የተፈቀደውን ከፍተኛ የወታደራዊ ኒሻን ጀነራል ብርሃኑ ጁላ መሸለማቸው የኢትዮጵያ መንግስት የመከላከያ ሰራዊቱንና መላው ኢትዮጵያውያንን ያስደሰተና ጅቡቲ ለኢትዮጵያ የምትሰጠው ስፍራ የሚያመላክት መሆኑንም አንስተዋል። በኢትዮጵያ መንግስት በኩል የተላከውን ከፍተኛ ምስጋና ለጀነራሉ አቅርበውላቸዋል። ከዚህ በተጨማሪም ጁንታው የህዋት ቡድን በሰሜኑ የኢትዮጵያ ክፍል የመከላከያ ሰራዊት ላይ ያደረሰው ጥቃት ተከትሎ የመከላከያ ሰራዊት በአካባቢው ግና ስርዓትን ለማስከበር ያደረገውን እንቅስቃሴ ተከትሎ የጅቡቲ መንግስትና ህዝብ ለኢትዮጵያ ያላቸውን ድጋፍ ቀድመው ያረጋገጡ መሆኑን ያስታወሱት አምባሳደር ብርሃኑ ጅቡቲ የኢትዮጵያ የቁርጥ ቀን ወዳጅ መሆኗን ማሳያ እንደሆነም ተናግሯል። የጅቡቲ ጦር ኃይሎች ኢታማጆር ሹም ጀነራል ዘካሪያ በበኩላቸው የሁለቱ ሀገራት ወዳጅነት ታሪካዊና ህዝብ ለህዝብ የተሳሰረ መሆኑን ገልጿል። በመከላከያ ሰራዊት ኢታማጆር ሹም ጀነራል ብርሃኑ ጁላ የተመራው ቡድን በጅቡቲ በነበረው ቆይታ በሁለቱ ሀገራት መካከል ባለው ግንኙነትና በመከላከያ ኃይሎች መካከል ተባብሮ መስራት በሚቻልባቸው ጉዳዮች ዙሪያ መወያየታቸውም ተገልጿል። የትራንስ ኢትዮጵያ ንብረት የሆኑ በጅቡቲ ቆመው የነበሩ 179 ከባድ ተሽከርካሪዎች ቅልፎች ተመላሽ መሆናቸው ተገለጸ። የትራንስ ኢትዮጵያ ኩባንያ አዲስ ተወካይ ከጅቡቲ ሀገር ውስጥ ጉዳይ ሚኒስትር የኩባንያ ንብረት የሆኑ 179 ከባድ ተሽከርካሪዎች ቅልፎች ተረክበዋል። ከታገዱ ድርጅቶች መካከል አንዱ የሆነው የትራንስ ኢትዮጵያ ንብረት የሆኑ ለስራ ወደ ጅቡቲ የተጓዙና ወደ ሀገር ቤት ሳይመለሱ የቀሩ 179 የደረቅ ጭነት ማጓጓዣ ተሽከርካሪዎችና 4 የፈሳሽ ጭነት ማጓጓዣ ወይንም ቦቴ ከጅቡቲ ለመመለስ ውይይት ሲካሄድ መቆየቱ ይታወሳል። በዚህም በጅቡቲ የሚገኘው የኢትዮጵያ ኤምባሲ ከሌሎች የሚመለከታቸው የመንግስት ተቋማት ጋር ከባድ ተሽከርካሪዎችን ለመመለስ ባከናወነው ስራ ሊመለሱ እንደቻሉ የውጭ ጉዳይ ሚኒስትር አስታውቋል። ህወሓት በሰሜን እዝ የመከላከያ ሰራዊት አባላት ላይ ጥቃት ከመፈጸሙ ጥቂት ቀናት በፊት የቀድሞው የትራንስ ኢትዮጵያ አስተዳደር ኃላፊዎች ከጅቡቲ ወደ ብቃዎችን ለማምጣት በሚል 179 ከባድ ተሽከርካሪዎችን ወደ ጅቡቲ ወስዶ እንዳቆማቸው ነው የተገለጸው። ትራንስ ኢትዮጵያ ሽብርተኞችን በገንዘብ በማገዝ በህገወጥ የገንዘብ ዝውውርና በሌሎች ወንጀሎች በተጠረጠሩ የፌደራል ከፍተኛ ፍርድ ቤት ተሽከርካሪዎቹ እንዲመለሱ ትዕዛዝ አስተላልፎ እንደነበረ ተጠቁሟል። በፍርድ ቤት ትዕዛዝ መሰረትና ከሚመለከታቸው የጅቡቲ መንግስት አካላት ጋር በመተባበር የጅቡቲ መንግስት ከአሽከርካሪዎቹ የተሽከርካሪዎቹን ቁልፍ መረከቡ ተነግሯል። ከነዚህ አሽከርካሪዎች መካከል ወደ ሀገራቸው ለመመለስ ፍቃደኛ ከሆኑት 14ቱ በስተቀር ቀሪዎቹ በጅቡቲ የስደተኞች መጠለያ ይገኛሉ ተብሏል። የ
የኦሮሞ አባገዳዎችና ሀደሲንቄዎች መቀሌ አሉላ አባ ነጋ አውሮፕላን ማረፊያ ሲደርሱ የክልሉ ጊዜያዊ አስተዳደር ሰብሳቢ ዶክተር ሙሉ ነጋና ሌሎች የክልሉ አመራሮችን ጨምሮ የሃይማኖት አባቶች አቀባበል አድርጎላቸዋል። ለኦኮም ከኦሮሚያ ክልል ሁሉም ዞኖች ህዝቡ በራሱ ፍላጎት ለወንድምና እህት የትግራይ ህዝብ ያሰባሰበውን ድጋፍ ያስረክባል ተብሎ ይጠበቃል። የመቀለ ከተማ ነዋሪዎችም ለልኡካን ቡድኑ ደማቅ አቀባበል አድርጎላቸዋል። በህግ ማስከበርና ህልውና ዘመቻ ወቅት በትግራይ ክልል ጉዳት ለደረሰባቸው ዜጎች ድጋፍ ለማድረግ አባገዳዎችና ሀደ ሲንቄዎች መቀለም ተገኝተዋል። የተከበራችሁ ተመልካቾቻችን ከኛ ቲዩብ ዜናዎቻችን አሁንም እንደቀጠሉ ናቸው። የአጊቶ ጉደታ የቀብር ስነ ስርዓት መፈጸሙ ተገለጸ። የአጊቶ ጉደታ የቀብር ስነ ስርዓት በአዲስ አበባ ከተማ ዊንጌታ አካባቢ በሚገኘው በዮሴፍ ካቶሊክ ቤተክርስቲያን ዛሬ ተፈጽሟል። የአጊቶ ጉደታ ከጣሊያን አዲስ አበባ ሲገባ የአዲስ አበባ ከተማ አስተዳደር በምክትል ከንቲባ ወይዘሮ አዳነች አቤቤና በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ዣን ጥራራ አባይን ጨምሮ ቤተሰቦቿና ሌሎች የመንግስት የስራ ኃላፊዎች ቦሌ ዓለም አቀፍ አየር ማረፊያ በመገኘት አስክሬኑን መቀበላቸው ተገልጿል። በጣሊያን ፍየል እያረባች የፍየል ተዋጽኦችና የቆዳ ቅባቶችን በመሸጥ የጠንካራ ሰራተኝነት ተምሳሌት የነበረችው አጊቶ ጉደታ በሰው እጅ መገደሏ ከዚህ በፊት ተዘግቦ ነበር። ኢትዮጵያዊቷ አጊቶ ጉደታ ወደ ጣሊያን በስደት ያመራችው እንደ አውሮፓውያን አቆጣጠር በ2010 እንደነበረ መረጃዎች ያመለክታሉ። እኛ ቲዩብም ለቤተሰቦቿና ለመላው ወዳጆቿ መጽናናትን ከወዲሁ ይመኛለን።